አምላክም ይሁን በአባ ወልድ መንፈስ ቅዱስም ሰላም ላችኋለሁ ተወዳችሁ በክርስቶስ ቤተሰቦቼ ዘመዶቼ እንዲሁ እግዚአብሔር በጸጋ በመረቱ ዛት በብዙ ስጦታው ይወደዳችሁ ያከበራችሁ ዋጋ የሰጣችሁ ዓለም ዋጋ ያላችሁም ጥቅም ያላችሁም ባላችሁ ጊዜ ዋጋ አላችሁ ጥቅም አላችሁ በንጹህ ደም የገዛችኋለሁ በሞቴ ዋጋ ተገዝታችኋል ስለዚህ ፈልጋችኋለሁ እናንተ ደካሞች ወደኔ ነው ሰርፋችኋለሁ ብሎ ይጠራችሁ እግዚአብሔር ልጆች ሁላችንም እንደጠላ በከበበን በሱቸርነት ተጠብቀን ይህን ሰዓት ስለሰጠን እግዚአብሔር እናመሰግነዋለን እናንተ የሚሰራ ክርስቶስ ሰላም ይብዛላችሁ የልጆችን አስተዳደግ በተመለከተ የምንማርበት ቻናል ከታች አስቀምጨላችኋለሁ ቻናሉን ሰብስክራይብ ማድረግ ብቻ ሳይሆን በውስጥ ያስቀምኳቸውን መልእክቶች አዳምጧቸው በጣም ተቃሚ መልእክቶች ናቸው እግዚአብሔር እናንተና ቤታችሁን ይባርክ ዛሬ በመልካስ ትንቢት እግዚአብሔር የተናገረንን ሐሳብ ነው መንካፈለው በእግዚአብሔር ላይ የወጣ የድፍረት ቃል ምንድነው አሁን ሰዎች የምድሩ አልበቃ ሲላቸው ወደ ሰማይ ይወጣሉ የሰው አልበቃ ብሏቸው እግዚአብሔርን ንቁሳሉ ሰዎች ሲደክሙ ሲዝሉ ሲበድሉ ምክንያተኞች ይሆናሉ ራሳቸውን ማየት ያቅታቸዋል ምክንያት መስጠት ሰው ላይ ማላከክ እግዚአብሔር ላይ ማሳበብ የብዙ ድካም ምልክት ነው አንድ ሰው በጣም በደከመ ጊዜ የቤተክርስቲያን አባቶችን ይወቅሳል ቤተክርስቲያንን ይወቅሳል ስርዓቷን ይወቅሳል ቅዳሴዋን ይወቅሳል ወደዛ የሚሄዱት ቤተሰቦቹን ዘመዶቹን ጓደኞቹን ይወቅሳል አልፎ ተርፎ እግዚአብሔርን ይወቅሳል ይሄ ምንድነው ያ ሰው የድካም ህመም እንዳለበት ዝለት እንደመታው የሚያሳይ ምልክት ነው አዳም በገነት መካከል በእንዲህ አይነት መንፈስ በተመታ ጊዜ አንተ የሰጠኸኝ ሴት አስተታኝ በልቼ ራቁቴን ሆንኩ ማለት እግዚአብሔር እንደከሰሰ ይሆናል እና እግዚአብሔርን የሚከሱ ሰዎች በተለያዩ ምክንያቶች ነው ሚካያስ ግን ዛሬ አበክሮ የሚነግረን ምንድነው በሚካያስ ትንቢት ምዕራፍ 3 ሚካያስ ነው ሚካያስ ትንቢት ምዕራፍ 3 ቁጥር 13 ላይ ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር እናንተ ግን በአንተ ላይ ድፍረት የተናገርነው ምንድነው ብላችኋል እናንተም እግዚአብሔርን ማገልገል ከንቱ ነው ትዛዙንም በመጠበቅ በሥራይት ጌታ በእግዚአብሔር ፊት ሐዘንተኞችንም በመሄድ ምን ረባን ትላላችሁ አሁን እግዚአብሔር የተቀየመው ሰዎች በተናገሩት ንግግር ነው እንደዚህ ሰዎች የተናገሩት ነገር ምንድነው? ሰው ሲናገር ንግግሩ ላይ ሰማው ይችላል ሰሚው ግን አይረሳው የኛ ቤተሰቦች ወጋ ቢረሳ የተወጋው ሰው አይረሳም ይላሉ እና ህዝቡ እግዚአብሔርን አምቶ እግዚአብሔርን ወቅሶ ረስቶታል ምንድነው አንተ ላይ ክፉ የተናገርነው ብሎ ጠይቀውታል ያ ማለት ሰዎች አንዳንዴ ይናገራሉ እንጂ የሚናገሩትን እንደማያዳምጡ ሰው የሚናገረው ሲያዳምጥና የሚናገረው እንደሚጎዳና እንደሚያሳፈር ሲሰማው ክፉ ከመናገር ይሰበሰባል ግን የራሱን ጆሮ አንዳንድ ጊዜ አይተቀበልም ለራሱ ወዲያ ከምትናገሩት ንግግር በፊት ምን ልትሉ እንዳሰባችሁ በተነቃቄ ማሰብ ያስፈልጋል እግዚአብሔርንም ሰውንም ስትናገሩ ቤተሰቦቻችሁን ስትናገሩ በተለይ በከፋችሁ ጊዜ የራሴን የምትሉትን ሰው ስትናገሩ ተጠንቃችሁ መናገር አለባችሁ ቤተሰቦቼ ለምንድን ነው ምለው ምን ልለሰብኩት ማለት ይገባል እነዚህ ሰዎች እግዚአብሔር ላይ ተናገሩትን ፈጽሞ ዘንግተውታል እግዚአብሔር ግን ያስታወሳቸው ነው መሰረታዊና ልክ ያልሆነ የተበላሸ እምነታቸውን ነበር የተናገሩት በአንተ ላይ ድፍረት የተናገርነው ምንድን ነው ብለው ጠየቁት እግዚአብሔርም ማገልገል ከንቱ ነው ትዛዙንም በመጠበቅ በሥራዬ ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ረባን በዋናነት ሁለት ነጥቦችን ያቀለሉት በነገራቸው እግዚአብሔርን ማገልገል ከንቱ እንደሆነ ምክንያቱም
የማያገለግሉት ለራሳቸው የሚኖሩት የሚቀሙት የሚነጥቁት ሲመቻቸው ያያሉ። እግዚአብሔር ክብር ሲከደን እግዚአብሔር ወንቀል ሲቀበር ይሄን የቀበሩ ሰዎች ሲደላቸው ያያሉ። እግዚአብሔር ከነሱ ጋር የሆነ እስኪመስል ድረስ ክፉ ሰዎች ዓለም ሰፍቷቸው ያያሉ። ፍትህ ለነሱ ስታጋድል ያያሉ። ወንጀል ስትረገጥ ያያሉ። እነዚህ ሰዎች ልባቸው ደከመ። ስለዚህ እግዚአብሔርን ጨምር እንደ ጥፋተኛ ቆጥረዋል። እግዚአብሔርን ማገልገል ከንቱ ነው ብለዋል ሰዎች። በእርግጥ እግዚአብሔርን ማገልገል ከንቱ ነው ወይ? ቤተሰቦች ማገልገል ሲባል በገንዘብ እንግዳ በመቀበል ለሰው መልካም በማድረግ ሐኪም ከሆንክ ሀብታሙን ደሃውን እኩል በማከም ለሰው አዝነ በመስራት ዳኛ ከሆንክ ደሃው ለሀብታሙ በመፍረድ እግዚአብሔርን ማገልገል ነጋዴ ከሆንክ ንጹህ ንግድ እየነገርክ ህዝብህን ወገንን እግዚአብሔርን ማገልገል ሰባኪ ዘማሪ ከሆንክ በጸጋ እግዚአብሔርን ማገልገል በገንዘብ በመጽዋት በመስራት በመባህ እግዚአብሔርን ማገልገል እነዚህ በጣም ብዙ አይነት ነገሮች ናቸውና ግን አንዳንድ ጊዜ እግዚአብሔር ቶሎ ዋጋ ስለማይከፍል ወይም መስከረም ማነው ሐምሌ ዘራሁን ህዳር ስለሆነ የሚያሳጭድ እስከ ህዳር ድረስ ያለው ዘመን ይረዝማል። ስለዚህ እግዚአብሔርን ማገልገል ወይም መዝራት ከንቱ እንደሆነ ሊያስብ ይችላል። እነዚህ ሰዎች እንደዚህ ነው ያሉት። እግዚአብሔርን ማገልገል ምንም ጥቅም የለውም። እስኪሉ ድረስ በጣም ቸኩለው የእግዚአብሔርን ፍርድና መልስ አቃለው። እንደዚህ አይነት ሐሳብ ዛሬ እናስባለን። እያገለገልን የተጎዳን ሰዎች ብዙ ነን። ሰው ስላገለገልን ሰው ይጎዳን። የቤተክርስቲያን መሪዎች ይጎዱን። ካህናት ቀሳውስት ይጎዱን። ብዙ ሰዎች አለን። አገልጋዮች ይጎዱን። በገንዘባቸው ያገዝናቸው አገልጋዮች መንገድ ላይ የሰበሩት ልባችንን ብዙ ሰዎች አለን። እንደዚሁም ደህና ናቸው ምንድላቸው የቤተክርስቲያን ሰዎች ምእመናን ደህና ብለን በቀረናቸው ቁጥር ከልክ ያለፈ አውሬ ሆነውብን የተጎዳን ብዙ ሰዎች አለን። ከዚህ የተነሳ እግዚአብሔርን ማገልገል ጥቅም የለውም ብለን ያሰብን አንዳንዶቻችን መስቀላችንን አስቀምጠን ትጥቃችንን ፈተን ዓለም ውስጥ ጭልጥ ብለን ገብተን ካህኑ ቄሱ ነጋዴ ዲያቆኑ ዘፋኝ ሆኖ አይተናል በአደባባይ እግዚአብሔርን ማገልገል ከንቱ ነው ብለን። በእርግጥ እግዚአብሔርን ማገልገል ከንቱ ነው ወይ? ከንቱ ከሆነ እረኛው እንዴት ነገሰ? እንዴት ዳዊት ነገሰ? እንዴት እድሜ ጠግቦ ሞተ? እንዴት በሰልፍ ድል አረገ? እንዴት አርጎ በረታ? እንዴት አርጎ ሊያድን ጣለ? እግዚአብሔርን ማገልገል ከንቱ ከሆነ እንዴት አብርሃም ተባረከ? ምድረ በዳው እንዴት በሱ ዘርና በረከት ተከደነ? እግዚአብሔርን ማገልገል ከንቱ ከሆነ እንዴት ኖህን ቤተሰቦቹን ከሞት አተረፈ? እግዚአብሔርን ማገር ከንቱ ከሆነ እንዴት ነው ጳውሎስ የህይወትን አክሊል የተቀበለው? እንዴት? እግዚአብሔርን ማገልገል ከንቱ ስላልሆነ ነው። ብድራታቸውን በብዙ ጥፍ ያገኙ፣ በሐዘን የዘሩ፣ በደስታ የሰበሰቡ ያጨዱ፣ በለቅሶ የዘሩ፣ በሳቅ የሰበሰቡ ብዙ ቅዱሳን የተገኙት እግዚአብሔርን ማገልገል ቅዱስ ስለሆነ ነው፣ ከንቱ ስላልሆነ ነው። ዘራቸው የተባረከ እድሜያቸው የረዘመው ሰዎች እግዚአብሔርን ማገልገል ዋጋ ስላለው የበረሃውን የአለቱን ውሃ የጠጡት የሰማዩን መና የበሉት ሰዎች እግዚአብሔርን ማገልገል ከንቱ ስላልሆነ ነው። ህይወታቸው ታምራት የሆነላቸው ከየት እንዳመጡት በማያውቁት በረከት ውስጥ የራሳቸውን ያገኙት እግዚአብሔርን ማገልገል ከንቱ ስላልሆነ ነው። እንደ ሳሮን ጽጌረዳ በምድረ በዳ በቅለው ያደጉት ማንም ሳያስተምራቸው ተምረው ሰው የሆኑት በእግዚአብሔር ጸጋ እግዚአብሔርን ማገልገል ከንቱ ስላልሆነ ነው። ሰንበት ተማሪዎች አንዳንዴ ግን ልብ እግዚአብሔርን ማገልገል ከንቱ ነው ይላል። ስለዚህ ሰው ምንድን ነው እንደዚህ ሲል ልቡ ማለት ያለበት? እንደ ዳዊት ነው መመለስ ያለበት። ዳዊት ነፍሱን በገሰጻት ጊዜ የተናገረውን ቃል አንብብላችሁ። እንደዚህ እግዚአብሔርን ማገልገል ከንቱ እንደሆነ እንዲሰማው ያደረጋት ነፍሱ ምንድን ነው ያላት ዳዊት፣ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታወኪኛለሽ? የፊቴ መድኃኒት አምላኬን አመሰግን ዘንድ በእግዚአብሔር ታመኝ። መዝሙር 42 ቁጥር 5።
እንደዚህ ነው ማለት የሚገባው። ነፍስ ያታወቂኝ አታወቂኝ፣ ለምን ታዝኛለሽ? ለምን እግዚአብሔር እንደሚዋሽ፣ ለምን እግዚአብሔር እንደማይፈርድ፣ ለምን እግዚአብሔር ትክክል እንዳልሆነ ታስባለሽ? ለምን በራስሽ ማስተዋል ትጃለሽ? ነፍሴ ተይ ያታወቂኝ። መድኃኒትሽ በእግዚአብሔር መታመን ነው፣ ዝም ብለሽ ታመኚ ብሎ እንዴት ሰው ራሱን የነፍሱን ጩኸት የውስጡን ምጥ ተቆጣጥሮ እግዚአብሔርን ማክበር እንደሚገባ ያስተምረናል። እግዚአብሔር ልጆች እንደዚህ እንሆናለን። እግዚአብሔርን ማገልገል ከንቱ ነው ያልንባቸው፣ ትናንት ያለፍንበትን በእግዚአብሔር ቤት የደከምነውን የለፋነውን ነገር የተውን ሰዎች የቆጨን ሰዎች አለ። ትናንትና ኦርቶዶክስ ቤተክርስቲያን ውስጥ አባል ሆናችሁ ለኦርቶዶክስ ቤተክርስቲያን፣ ለገዳማት መስሪያ፣ ለህንፃ ማሰሪያ፣ ለህዝብ መታነጫ ለፍታችሁ የሆነ መንገድ ላይ ተመሳጭታችሁ ደግሞ እምነት ቀይራችሁ ሌላ ቦታ ሄዳችሁ ትናንት ያሳልፋችሁትን ኑሮ እንደ ከንቱ የምትቆጥሩ ሰዎች ተሳስታችኋል። በፍጹም ስህተት ነው። እግዚአብሔርን ያገለግላችሁበትን አገልግሎት አይረሳም። ያን ዘመን አይረሳም። እናንተ እግዚአብሔርን ማገልገል በዛ በኩል ከንቱ ነው ብላችሁ አስባችሁ ሊሆን ይችላል፣ ግን ልክ አይደለም። በፍጹም እነዚህ ሰዎች እንደዚህ ያሰቡ እግዚአብሔርን ማገልገል ከንቱ ነው ብላችኋል። ትእዛዙን በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ወይም የንስሐ ሰዎች መሆናችንም ዋጋ የለውም ብለው አሰቡ። ምክንያቱም ንስሐ የማይገቡ እልል የሚሉ ሁሌ የሚደሰቱ በኃጢአት የሚቀብጡ ሰዎች ሰብተው ወፍረው ሲመለከቱ እኛ በእግዚአብሔር ፊት ራሳችንን በንስሐ መጣላችን ንጦም መስገዳችን ከንቱ ነው ብለው አሰቡ። ሰው ትልቁን ስህተት ሲሳሳት የሚያስበው ሀሳብ ነው። የስህተት ሀሳብ ይባላል። የዝለት ሀሳብ የመዛል ምልክት ነው። ነፍስ ስትዝል የሚታይ ምልክት ነው። እግዚአብሔር ጉልበት ይሁናችሁ። በዚህ አይነት ድካም ውስጥ ያላችሁ ሰዎች አሁንም የሚታበቱን ሰዎች ብፁዓን ብለን ጠርተናቸዋል። ክፉም የሚሰሩ ጸንተዋል፣ እግዚአብሔርን ይፈታተናሉ ግን ያመልጣሉ ብላችኋል። በእርግጥ እንደዚህ ብለን ብዙ ጊዜ እናውቃለን። እኔ በበኩሌ ብያቃል። ከተማይቱን ግፍ ሞልቶባት ስመለከት ነፍሰ ገዳዮች ቀንቷቸው ሳይ፣ ክፉዎች ሲነጠፍላቸው ሳይ፣ የሚታቢው ትቢተኞች ተምረናል ሊቃውንት ካለኛ ሰው የለ የሚሉት ብፁዓን ሲባሉ ሳይ፣ ትህትና ክብረትን ትቀን ማለት የሚሆን እግዚአብሔር ቃል እየተቃረነ የሚኖር ሰው ብፁ ተብሎ ሳይ ብያቃለሁ። እናንተም ትላላችሁ። ዓለም የትዕቢተኞች ሆና ስልጣን የነሱ ሆኖ ገንዘብ የነሱ ሆኖ ስታዩ እግዚአብሔርን ማገልገል ምንድን ነው ትላላችሁ። ግን ይሄ ድፍረት ነው፣ ድፍረት ነው። ክፉ ግን የሚሰራ ጸንቷል ትላላችሁ። ይሄ እነሱ እኮ ያሉት ነው። ህይወት የሚለው እግዚአብሔርና ፍርዱ የሚለው አይደለም። ክፉዎች እንደ ዝግባ ቢያድጉም ተመልሼ ግን ሲመጣ አጣዋቸው ወድቀው ነው የሚለው ዳዊት። በፍጹም ክፉ ጸንቶ ተመስርቶ አያውቅም። ይህ ግን ይመስላለሁ። አሁን እንዲህ አይነት ሰዎች በእንድ እግዚአብሔርን በመክሰስ ላይ ያሉ ሰዎች ክፉዎችን ጸንተው ያዋቸዋል፣ የሚታበቱን ሰዎች ብፁ ይሏቸዋል። እግዚአብሔርን የሚፈታተኑ ያመልጠዋሉ ይሏቸዋል። እግዚአብሔር በሰው የሚቀደም ይመስላቸዋል። ፍርዱን የሚረሳ ይመስላቸዋል። የማይመልስ ይመስላቸዋል። የማይፈርድ ይመስላቸዋል። ስለዚህ በኃጢአተኞች ሰላም ይቀናሉ፣ በክፎች ሰላም ይቀናሉ ይቀናሉ። በማያስቀናው ለጥፋት በተዘጋጀው ዓለም ይቀናሉ። ይሄ እንግዲህ የዝለት ሁሉ ዝለት የፈተና ሁሉ ፈተና ነው። ዳዊት በመዝሙር 37:1 ላይ በክፎች ላይ አትቅና አመፃን በሚያደርጉም ላይ አትቅና ይላል። አትቅና፣ እንደ ሳር ፈጥነው ይደርቃሉና እንደ ለመለመም ቅጠል ይረግፋሉና። አንተ ግን በእግዚአብሔር ታመን፣ መልካምም አድርግ፣ በምድርም ተቀመጥ፣ ታምነ ተሰማራ። በክፎች አትጽና፣ ዝም ብለህ ታምነ ኑር። ያምን ከሆነ አምላክ ኑር ይግደልህ፣
ዮብ እንዳለው ስጋህን በጥርስ ንክሰት አመነኑር ከፈለገ እግዚአብሔር ይግደል አመነሙት አመነሽ ሙጪቴ በፍጹም ክፉ ሰዎችን ለመሆን አትመኝ የነሱን መንገድ ብፁዓት በይ የነሱን መንገድ የተመሰረተ የነሱ የጥፋት መንገድ ማምለጫ መንገድ ነው በላይ አታስቢ በፍጹም ልክ አይደለም ሰው ሲዝል እንዲያስባል እንዲያስባል እንደ ባለ አይምሮ ሁሉ ያናስብ አይምሮ እንደሌለው ሰው ምናስብባቸው ብዙ ግጃቶች አሉ በሰዎች እና እንደዚህ ብሎ እግዚአብሔርን አሳዘኑት እንደዚህ ያስበው እንደዚህ አስተናግረው እንደዚህ ያስባችሁ እንደዛ ተናገራችሁ የምታቁ ሰዎች ይሄን ቃል ከሰማችሁበት ጊዜ ጀምሮ ከዚህ መጥፎ አስተሳሰብ ውጡ ልክ አይደለም ጌታ የሚያዝንበት በትክክል ተቀይም ያለው ብሎ የሚናገርበት አስተሳሰብ መሆኑን እወቁ እዛም ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ እግዚአብሔርን ማደመጥ ሰማ እግዚአብሔርን የሚፈሩ ስሙን ለሚያስቡ የመታሰቢያ መጽሐፍ ከፊቱ ተጻፈ እነዚህ ክፉ እነዚህ በእግዚአብሔር ክፉ የሚናገሩ ሰዎች አሉ በእነሱ ላይ አዘነ ደግሞ እግዚአብሔርን የሚፈሩ ሰዎች ደግሞ ሲናገሩ ሰማቸው ተው እንደዚህ አይደለም እግዚአብሔር አይለወጥም አምላካችን ወረታቅ ቅዱስ ነው ስሙ ቅዱስ ነው ለሚፈሩት ምረቱ እስከትውልድ ትውልድ ነው ሲሉ ሰማ እግዚአብሔር እግዚአብሔርን የሚፈሩ ሰዎች እናንተም ሁልጊዜ የሚየማዳብ ጸሎት ጸልዩ ጸልዩ ነፍሴ እግዚአብሔርን ታላቅ ታደርገዋለች መንፈሴም በአምላኬ በመላእክት ደስ ይላታል ባህያቱን ውደት ተመልክቷል ከዛሬ ጀምሮ ትውልድ ያመሰግኑኛል ብርቱ የሚሆን እሱ በእኔ ታላቅ ስራ አድርጓል ስሙ ቅዱስ ነው ስሙ ቅዱስ ነው ለሚፈሩት ምረቱ ለልጅ ልጅ ነው ኃይልን በክንዱ አደረገ በልባቸው አሳቢ ከሚፈሩ ሚኮር ቴክኒዎችን በታተናቸው ብርቱዎችን ከዙፋናቸው አዋረዳቸው በሉ በፍጹም ክፉ አትናገሩ በእግዚአብሔር ላይ ጻድቃን እንደዚህ ብለው ተናገሩ እግዚአብሔር ሰማ ስለዚህም የሕይወት መጽሐፍ ላይ ስማቸውን ጻፈ እንዲህም አለ እኔ በመሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ያልበደሉ ባፋቸው እግዚአብሔር እግዚአብሔር ለክፎች ደናቀን ሰጠ ብለው በእግዚአብሔር ላይ ያላ ሐሜት ያላመጡ ክፉ ያልተናገሩ መልካም ቀን ወጣላቸው እግዚአብሔር በሚሰራ ቀን ገንዘብ ሆኑ ገንዘብ ሆኑ ገንዘብ መግዣ ነው አይደለ ነፍስ የሚገዛበት ይቅድስና ባለቤቶች ሆኑ ሰው እነሱን አይቶ ለክርስቶስ ገባ ተማረከ በእነሱ ህይወት በእነሱ ኑሮ እግዚአብሔር በሚፈሩ ሰዎች ኑሮ ሰነፎቹ ጌታን በዛ ልክ ሲያሙ ንዝኞቹ ግን መልካሞቹ ቅዱሳን ግን በህይወታቸው እግዚአብሔርን አክብረው ፈርተውት ገንዘብ አረጋቸው ሰዎች የሚገዙበት ገንዘብ አረጋቸው የሰራዊት ጌታ እግዚአብሔር ሰውን የሚያገለግለው ልጁን እንደሚምር እንዲሁ እምራቸዋለሁ ተመልሳችሁም በጻድቁና በአጥኛ መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ድንበር ትሆናላችሁ አለ። ከላይ እግዚአብሔር ፍትህና ፍዳታን የተወቀሰው ግን እግዚአብሔር የፈሩ ሰዎች ተገልጠው ገንዘብ ሆነው በጻድቁና በኃጢአተኛው መካከል ድንበር ይሆናሉ። ስለዚህ እግዚአብሔርን ስትፈሩ እንዴት ሆናላችሁ? ቀን ጠብቁ እግዚአብሔር ለደፋሮችና እግዚአብሔርን ለሚፈሩ ምልክት ያደርጋቸዋል። ይሄው ከሌን አጥተውትም እግዚአብሔርን ፈርቶ ተባረከ ልጆቹ ተባረኩለት ቤቱ ተባረከለት እንጀራው ሰፋለት ኑሮ ለመለመለት ትባላላችሁ እግዚአብሔር ልጆች እግዚአብሔርን መፍራት ዘመን እድሜን ታረዝማለች እግዚአብሔርን መፍራት ነው አንዳንዴ ሲከፋን ምን እናገረው ነገር በጣም መጠንቀቃለብን በሰዎች መዝሙረኛው ዳዊት በመዝሙር 111 10 ላይ የጥበብ መዘመራ እግዚአብሔርን መፍራት ነው ለሚያደርጓት ሁሉ ደህና ማስተዋል አላቸው ምስጋናውም ለዘላለም ይኖራል ይላል ስለዚህ እግዚአብሔር ያዘነበትን ድፍረት እንዳትናገሩ ከንፈራችሁ እንደዚህ እንዳይረክስ ትናንትና እንደዚህ ብላችሁ ከሆነ ይቅር በለን ማለት እግዚአብሔር ይፈሩትን ቀን ጠብቆ የሚያከብር በእውነትም እሱ በሚሰራበት ቀን ገንዘብ የሚያረጋቸው እግዚአብሔርን ለሚፈሩና ለማይፈሩ ሰዎች ምልክት የሚያረጋቸው መሆኑን አምነን እግዚአብሔርን የሚፈሩ ሰዎች ምልክት የሚሆኑ ሰዎች የእግዚአብሔር ገንዘብ የሚሆኑ ሰዎች ጌታ በሚሰራበት ቀን ምስክር መሆን የሚችሉ ሰዎች እንድንሆን ከንፈሮቻችንና የልባችንን ሐሳብ መጠበቅ ይገባናል።
አልወሰቡት ከፋይንካች እግዚአብሔር ቸርነት የነታችን ምሪታችን በረከት የመላእክት ተበቃ አብሮን ይወድ ቀሳሽና ፍቅር ማርያም ነኝ ደና ቆዩ።